አሁን የሚገኘው በኢትዮጵያ መድኃኒት አቅርቦት ኤጀንሲ ደሴ ቅርንጫፍ ነው ይህ የደሴ ቅርንጫፍ ደግሞ በምስራቅ አማራ የሚገኙ ስድስት ዞኖችና በአፋር ክልል ሁለት ወረዳዎችን አካቶ የመድኃኒት አቅርቦት ይሰጣል ይህ ቦታ አጠቃላይ እንደምትመለከቱት በአሸባሪ የተነጎራሪ ኃይል ውድመት ደርሶበታል በምስራቅ አማራ ለሚገኙ ጤና ተቋማትና በአፋር ክልል ከፊል አገልግሎት የሚሰጥ ጤና ተቋም ነው ወደ ስልሳ ወረዳዎችን ይሸፍናል። ከዚህም በዚህ ውስጥ ደግሞ ወደ 18 የሚሆኑ ጤና ጣቢያዎችና 2ያ9 የሚሆኑ ሆስፒታሎች አገልግሎት የሚያገኙበት ሲሆን ከዚህ ውጭ ግን ቀይ መስቀል አለ ማረሚያ ቤት ክሊኒኮች አሉ የግል ጤና ተቋማት ከ45 በላይ ሊሆኑ የሚችሉ የግል ጤና ተቋማት ሆስፒታሎች ከፍተኛ ክሊኒኮች መዳኒት ቤቶች ከመቶ በላይ ሊቆጠሩ የሚችሉ የግል መድኃኒት ቤቶች በሙሉ አገልግሎት የሚያገኙ ከዚህ ተቋም ነው ይሄ ተቋም እንግዲህ አገልግሎት የሚሰጥባቸው ሲሆን ይህንን አገልግሎት እንደሚሰጥም ጁንታው በደንብ ጠንቅቆ የሚያቅ ይመስለኛል ቀድሞ የገባበት ቀድሞ የተያዘ ቦታ ነው ቀድሞም ዘረፋ የተደረገበት ቦታ ቢኖር ይሄ ቦታ ነው ከሁለ ነጥብ ስድስት ቢሊየን ብር በላይ የሚገመቱ መድኃኒቶች የሚገኙበት ተቋም ነው እንግዲህ ይሄ ተቋም ይሄ ብቻ አይደለም በውስጡ ከትንሽ የህክምና መሳሪያ እስከ ትልቅ የህክምና መሳሪያ እንዲሁም የተለያዩ መድኃኒቶች የክትባት መድኃኒቶች የሚገኝበት ነው ሙሉ በሙሉ በደረቅ መጋዘኑ ሙሉ መድሃኒቶችን ሜዳ ላይ በመርጨትና ለፀሀይ ብርሃን ጭምር በማጋለጥ እንዲበላሹና መልሶ ለዚህ ለአማራ ህዝብ ጥቅም እንዳይውሉ ተኛ ውድመት ነው የተፈጠረው ይህ ደሴ የመድኃኒት አቅርቦት ቅርንጫፍ ውስጥ አጠቃላይ ከ26 ቢሊዮን ብር በላይ የሚገመት መድኃኒት ተዘርፏል ማይጠቅመውን ደግሞ ያለውን አውድሞ ሂዷል የተጫነው ሀብት ከተጫነ በኋላ መጨረሻ ላይ ምንድ የተደረገው ግብአቱን የቀረውን ግብአት ካለው ራክ ላይ አውርዶ መሬት ላይ መበተንና መርገጥ እንዲሁም ከቆሻሻ ጋር መጨመር አይሶ ሰርቲፋይድ ለመሆን በጣም የውስጥ ኦዲት ጨርሰን የውጭ ኦዲት ብቻ እየጠበቅንበት የነበረ ተቋም ነው ዛሬ ግን እንኳን አይደለም በዛ ልክ የማይታይ ተቋም አርገውት ነው የወጡት አሁን የሚገኝበት ክፍል ደግሞ እዚሁ ደሴ መድኒት አቅርቦት ቅርንጫፍ ውስጥ የክትባት ማከማቻ ቦታ ነው ይህ እንደምትመለከቱት የክትባቱ መስጫ መድኒቶች ወይም ክትባት የሚሰጥበት እንደዚህ በመሬት ላይ ተደፍተው ይገኛሉ የክትባት መድኃኒቶችን ያው እዚህ እንደምናየው ፍሪጁን በማበላሸት ከፍሪጁ ውጭ አውጥቶ ሙሉ በሙሉ ወለል ላይ ሜዳ ላይ የዘረጋበት መንገድ አለ ከፍሪጅ ደግሞ ሲወጣ ወዳዊ ይሞታሉ። ለነዚህ ደግሞ ህጻናቶችን ክትባት እንዳያገኙና ህጻናቶች በወረርሽኝ እንዲሞቱ የማድረግ ስራ እየተሰራ ያለበት ሁኔታ ነው የምናየው እንዲሁም ደግሞ ሌሎች የፕሮግራም መድሃኒቶች በፍሪጅ ውስጥ የሚቀመጡትንም በተመሳሳይ አውጥቶ የጣለበት ሁኔታ ነው ያለው ኢትዮጵያ ውስጥ እየተሰጡ ያሉ ክትባቶች በሙሉ እኛ ጋር ነበር ተቀምጠ የነበሩ አንዱ ብራንችን የኛ ስለሆነ እኛ ጋር እዚህ ለምስራቅ አማራ አገልግሎት የሚውሉ እዚህ ጋር ነው ያሉት ከፊር አፋርም ለምንሰጠው አገልግሎት እዚህ ነው ያሉት ስለዚህ እነዚህ ነገሮችን አለማግኘት እነዚህን ነገሮች ማውደም ማለት እዚህ ምስራቅ አማራና ከፊል አፋር ህዝብ ላይ ይሙት ማለት ነው ያ ብቻ አይደለም ደግሞ ከዛም አልፎ ስለሚሄድ በሽታው ተላላፊ ስለሆነ ሊቆም አይችልም በወቅቱ ካልገታኸው ሙሉ ኢትዮጵያ ለማውደም የተሰራ ስራ ነው እኔ እንደዛ ብዬ ነው መወስደው አሸባሪው የትነግ ወራሪ ኃይል እዚህ ያለውን መድኃኒት በሙሉ ጭኖ የሄደው በባለሙያ የበታገዘ የዘረፋ ስልት ነው ትላልቅ ክሬኖችን ተጠቅሞም እዚህ ውስጥ የሚገኙ ትልልቅ ማሽኖችንም እስከ ጀኔኔተር ድረስ ይዞ ሂዷል የተደራጀ አካል እንደዘረፈው የምታቀው እዚህ ግቢ የትም መስሪያ ቤት ገብቶ ሊሆን ይችላል ላቅም ግን እኛ መስሪያ ቤት ክሬን ሁሉ መጥቶ ነው ይጫ ክሬን መጥቶ የጫናቸው በጣም ትልልቅ ሀብቶች አሉ ለምሳሌ እንደዚህ አይነት ፎርክሊፍት ፎርክሊፍቷ የውስጥ እንደምታይ ወራኩ ስምንት ሜትር ይረዝማል ወደ ላይ ስለዚህ ይህን ስምት ሜትር በሰው ማውረድ አይቻልም በፎርክሊፍት ነው በፎርክሊፍት ማውረጃዋን አንዷን በክሬን ነው ወስደ ይጫማል አንድ ሁለተኛ ጀነሬተሩ እጅግ በጣም ትልቅ ጀነሬተር ስለነበር ጀነሬተሩ የተጫነው በዚህ ነው በምስራቅ አመራ የሚገኙ ስድስት ዞኖች በአፋር ክልል የሚገኙ ሁለት ወረዳዎች አጠቃላይ ማለት በሚቻል ደረጃ የመድኃኒት አቅርቦት እንዳያገኙ በሽተኞች በአጣዳፊ ሁኔታ እንዲሞቱ አስቦበት የህክምና ላይ የሚደረግ የጂኖሳይድ ፈጽሟል ምስራቅ አማራ ላይ የሚሰጡ የጤና አገልግሎቶች በሙሉ እንዲቋረጡ ነው የተደረገው እንደሱ እንደነሱ ቅድ እንደነሱ አሰራር የሰሩት ይህንን ነው ይሄ ማለት ምን ማለት ነው በተላላፊ በሽታ የምስራቅ አማራ ህዝብ እንዳልቅ የተላላፊ በሽታ ደግሞ ምስራቅ አማራ ብቻ ሳይሆን እዚያ ያለ ህዝብ ምዕራብ አማራ ይሄዳል መላ ኢትዮጵያን ን ይሄዳል ስለዚህ መላ የኢትዮጵያ ህዝብ እንዳልቅ ነው እየተደረገ ያለው ማለት ነው ይህንን ነው እያሳየን ያለው ስለዚህ በሙሉ የምንሰጣቸው ትላልቅ አገልግሎቶችን እዚጋ ጋር እንዲቋረጥ እንደወድም የተደረገበት ነው እንግዲህ ያየን ያለ ነው ወራሪው የጁንታ ቡድን ያደረሰው ጉዳት ሙሉ በሙሉ የአማራ ህዝብ እንዳይነሳ የማድረግ ነው ይህም ማለት የተራዘመ የጤና ችግር ውስጥ እንዲገባ ማህበረሰቡ ትልቁን ውድመት እዚህ ተቋም ላይ አካሂዷል